ሰላም ሰላም ጉድነት ተከብራችሁ የቻናል ዲክታተሮች እንደናችሁ ሁሉ ሰላም ሁሉ መልካም እኔ ያለው እግዚአብሔር ይመስገን ነው በዛሬው የቪዲዮ የምናየው እንዴት አርገን በኦንላይን ብር መስራት እንደምንችል ማለትም በቴሌግራም ተጠቅመን በቴሌግራም እንዴት አርገን ብር መስራት እንችላለን የሚለው ነው ዛሬ ሙሉ ለሙሉ የማሳያችሁ እንደምትወዱስ አልጠራጠርም በጣም ደስ የሚል የኦንላይን ስራ ነው እንግዲህ ልክ ዛሬ የከማሳያችሁ ተመሳሳይ የሆነ የኦንላይን ስራ ከዚህ በፊት ሰርቼ ነበር ምናልባት ያላያችሁ ሰዎች ካላችሁ ማለት ነው ከዛሬ 7 ወር በፊት የሰራሁት የኦንላይን ስራ ነበር ልክ ዛሬ ከማሳያችሁ ጋር ተመሳሳይ የሆነ ነው በኢትዮጵያ ውስጥ በኦንላይን ትርፋማ ስራ ብዙ ብር ሊያስገኝ የሚችል የኦንላይን ስራ ብዬ ከ7 ወር በፊት ሰራሁት ቪዲዮ ነበር ይሄንን እንግዲህ ዛሬ ደግሞ ክፍል 2 ነው የማሳያችሁ ማለት ነው በጣም ነው የምትወዱት እሱን አሳያችኋለሁ ማለት ነው እንግዲህ ለመጀመሪያ ጊዜ ወደ ቻናል ይመጣችሁ ካላችሁ የቻናል ስም ባሳፕቲቭ ነው እንስም ደግሞ ባስሊን ነው በቻናል ላይ የተለያዩ የኦንላይን ስራዎች እንዲሁም ዩቲዩብ ሰብስክራይብ እና ዌብ ታይማችሁን የምታሳድጉባቸው የአኒሜሽን ፊልም አሰራር ሁሉ በቻናል ላይ ለቅቅ ያለው ማለት ነው እነዚህ ሁሉ ለማግኘት ተፈልጋችሁ እዚህ ጋር ፍለፊ ፕሌሊስት አለ ፕሌሊስት ሚሊዮን አንድ ትነቁታላችሁ ከዛም በኋላ ሁሉን በየዘርፉ አድርጌ ስላስቀመጥኩ የተመቻችሁን ቪዲዮ ማየት ትችላላችሁ ወይም ደግሞ ከዚህ ቪዲዮ ስር የፕሌሊስት ሊንኮች አሉ ማለት ነው ዲስክሪፕሽን ላይ አስቀምጬላችኋለሁ እሱን ገብታችሁ ማየት ትችላላችሁ ለዚህ ቻናል አዲስ ከሆናችሁ ፕሊስ ሰብስክራይብ ማድረጋችሁን አትርሱ ማለት ነው የደወሉ ምልክት አንዴ መጣችሁ ኦል ብታረጉ በአንድ ቀንና በሁለት ቀን ልዩነት የምሰራቸው ቪዲዮዎች ቀጥታ እናንተ ጋር ይደርሳሉ ማለት ነው እሺ ተመልካቾች እንግዲህ የዌብሳይቱ ስም ui.ai ይባላል ማለት ነው ui.ai ይባላል እንግዲህ የዚህ ዌብሳይት አድራሻ ቴሌግራም ላይ አስቀምጣላችኋለሁ የቴሌግራሚን አድራሻ ደግሞ እዚህ ነው ማስቀምጣው ከዚህ ቪዲዮ ስር ዲስክሪፕሽን ላይ አስቀምጣለሁ የሁሉ ጊዜ ማንኛውም ዌብሳይቶችን ጥቆማዎችን የማስቀምጣው በቴሌግራም ስለሆነ ነው ዩቲዩብ ላይ አላስቀምጣም ማለት ነው ሶ ከቴሌግራም ላይ ልታገኙ ትችላላችሁ እና በዚህ ዌብሳይት እንዴት አድርገን ነው ብር መስራት የምንችለው እንዴት አድርገን ነው ከቴሌግራም ጋር በማገናኘት እንዴት ብር መስራት እንችላለን የሚለው ነው ማሳያችሁ ፎር ኤግዛምፕል ለማሳየት ያክል ይሄ ጀስት ለቴሌግራም ብቻ ሳይሆን ለፌስቡክ የሚጠቅማን ለትዊተርም እንዲሁም ደግሞ ኢንስታግራም ለሁሉም ነገሮች ይጠቅማል ማለት ነው በሁሉም መንገድ በዚህ ብር ማግኘት ትችላላችሁ በቴሌግራም በተለያዩ ነገሮች ማለት ነው እንግዲህ እንዴት ነው ብሩ መስራት የምንችለው ካላችሁ በጣም ቀላል ነው በእናንተና በሰዎች መካከል ብር የምታገኙበት መንገድ ነው ለምሳሌ አንድ መረጃ ብታገኙ ለጓደኞቻችሁ ለምሳሌ ከቴሌግራም ላይ የሆነ ፎቶ አያችሁና ያንን ፎቶ ፎርዋርድ ከመታረጉት ፎርዋርድ አድርጋችሁ ለሰው ከመትልኩ ወይም ደግሞ ኮፒ አድርጋችሁ ለሰው ፔስት አድርጋችሁ ከመትልኩ ማለት ነው በምን ታረጋላችሁ በዚህ ዌብሳይት አማካኝነት አድርጋችሁ ብትልኩለት ለዛ ሰውዬ ፒክቸሩን ፎቶ ከሆነ ፎቶውን ያዩታል ዩቲዩብ ከሆነ የዩቲዩብ ቪዲዮ ከላካችሁለት ሊንክ ከላካችሁለት ሊንኩን ከፍቶ ያያዋል ነገር ግን እሱ ሳይ እናንተ ጋር ምን ይመጣል ማለት ነው ብር እናንተ ጋር ተከፋይ ትሆናላችሁ ማለት ነው እሱ ኖርማሊ ከኪሱ ምንም አያወጣም ጀስት እናንተ የላካችሁለት ነው የሚያየው እናንተ ግን እሱ ሳይላችሁ እናንተ ብር የምታገኙበት መንገድ ነው ማሳያችሁ ማለት ነው በጣም ደስ የሚል የኦንላይን ስራ ነው ፎር ኤግዛምፕል ለማሳየት ያክል ከዩቲዩብ ከኔ አሁን ለምሳሌ የኔ በኤግዛምፕል ለማሳየት ፈልጌ ነው የኔ ዩቲዩብ አንዱ ቪዲዮ ወስዳችሁ ለሰው ብትልኩት ልክ ያ ሰውዬ እኔ እናንተ የላካችሁትን ሊንክ ማለት ነው ልክ በሚከፍተው ጊዜ እናንተ ተከፋይ ትሆናላችሁ ማለት ነው እንዴት ነው ተከፋይ የምንሆነው በምን መንገድ ነው ካላችሁ እሱን የማሳያችሁ ይሆናል ማለት ነው አሁን ለምሳሌ እስቲ ላይቭ ፕሩቭ የሆነ የፔመንት ማረጋገጫ ላሳያችሁ ሰዎች የተከፈለ ከዚህ በፊት በዚህ ዌብሳይት ተከፍሏቸዋል ማለት ነው እዚህ ጋር ፔመንት ፕሩፍ ሚላለ ፔመንት ፕሩፍ ሚለውን አንድ ክሊክ እናረጋለን እንደምታዩት እዚህ ጋር ማለት ነው ሰዎች የተከፈላቸው ነው የሚያሳየው እንግዲህ በዚህ ዌብሳይት በጣም ደስ የሚለው በ5 ዶላር ከሰራችሁ ቀጥታ ወደ ባንካችሁ ይተላለፍላችኋል ወይም ደግሞ ወደ ይተላለፍላችኋል ማለት ነው ወደ ፔፓል አካውንታችሁ የሚዞርላችሁ የሚሆን ነው ማለት ነው በጣም ደስ የሚል ትንሽ ነው በትንሽ ብር እና ዊዝዶር መተማረግ የምትችሉት 20 ዶላር 30 ዶላር መስራት አይጠበቅባችሁም 5 ዶላር ከሰራችሁ ቀጥታ ወደ ባንካችሁ ይዞራል ወይ ደግሞ ወደ ፔፓል የሚዞርበት ነው እንግዲህ እነዚህ ሁሉ እዚህ ጋር የምታያቸው የተከፈላችሁ ሰዎች ናቸው ማለት ነው እዚህ ጋር ደግሞ ኔክስት ኔክስት አድርገን ደግሞ ብዙዎቹን ማየት እንችላለን እና ደግሞ ለምሳሌ ልክ እንደ ዩቲዩብ ማለት ነው በአንድ ሺ ቪው እንደዚህ የሚገኝበት አለ እስቲ እሱን አብረንም የምናይ ሆነን ያው እዚህ ጋር እንደምታዩት ፔአውት ሬትስ ሚላለ ፔአውት ሬትስ ሚለውን አንዴ ክሊክ እናረጋለን ያው እሺ ተመልካቾች እንግዲህ እንደምታዩት ማለት ነው የእናንተ ሊንክ አሁን ለምሳሌ ሊንኩን የላካችሁ ለሰው ከዩናይትድ ኪንግደም ከሆነ በ1000 ቪው ማለት ነው እዚህ ጋር ራሱ ማየት ትችላላችሁ በዩናይትድ ኪንግደም አይታችሁ እዚህ ጋር ካውንትሪ ማየት ትችላላችሁ ዩናይትድ ኪንግደም ነው የሚለው ልክ እዚህ ጋር አርኒንግ ፐር 1000 ቪው ነው የሚለው በ1000 ቪው ማለት ነው በዴስክቶፕ የሚጠቀም ቢሆን እንዲሁም በሞባይል እና በታብሌት የሚጠቀም ቢሆን እስከ 7 ዶላር መስራት ትችላላችሁ ማለት ነው 7.00 ብሎ ወደ ኋላ ያስቀመጠው እናንተ ግን የምትሰሩት ምንድነው 7 ዶላር በ1000 ቪው መስራት ትችላላችሁ ማለት ነው እንደገና ደግሞ 6 ዶላር ትሰራላችሁ የት ነው ከካናዳ ሰው ከካናዳ ሆኖ ካየላችሁ የእናንተ ሊንክ 6 ዶላር ሁላ ማግኘት ትችላላችሁ ማለት ነው በጣም ደስ የሚል የኦንላይን ስራ ነው የፔመንት
ፕሮቭንም አሳይቻለሁ ሰዎች የተከፈላችሁንም አሁን ቀደም አሳይቻችኋለሁ አሁን ደግሞ እንዴት አርገን ነው ይሄንን መስራት የምንችለው ካላችሁ በጣም ቀላል ነው ማለት ነው እዚህ ጋር ሳይን አፕ ፍሪ ሚላለ ሳይን አፕ ፍሪ ምትሏን አንዴ ክሊክ እናረጋለን እሺ ተመልካቾች ሳይን አፕ ፍሪ ሚላለን አንዴ ስንነካው ማለት ነው እዚህ ጋር ዩዘር ኔም አስገባ ኢሜል ፓስወርድ እነዚህ ሁሉ አስገባ ይለኛል ማለት ነው እሺ አስገባለታለሁ እሺ አስገባሁለት ኢሜል አስገባለኝ ፓስወርድ እንከፍትለታለን ጠንካራ ያለ ፓስወርድ ቢሆን የተመረጠ ነው ከላይ አስገባውን ፓስወርድ ደግሞ ከስር እናስገባለን ከዛ እዚህ ጋር አግሪ ሚሊዮን አንድ ክሊክ አድርገን ሬጅስተር እንደምታዩት እዚህ ጋር ዩር አካውንት ሃዝ ቢን ክሬትድ ሆኖ ማለት ነው አካውንት ተከፍቷል ይያለኝ ነው አሁን ከላይ ዩዘር ኔምን አስገባለሁ ከስር ደግሞ ፓስወርዱንም አስገባለሁ ማለት ነው ከዛ ወርሳይ ዝቀንልና እዚህ ጋር አምናት የሮቦት ምትሏን አንድ ክሊክ እናረጋለን ከዛን ተመልካቾች እንግዲህ እዚህ ጋር ማንበብ አለባችሁ ከላይ የሚያዛችሁ ነው እዚህ ጋር የምትሞሉት ክሮስ ወልክ ሚሊዮን እዚህ ጋር ያቋራጭ መንገዶችን ሱነዚ ክሊክ ክሊክ አረጋለሁ ማለት ነው ከዛም በኋላ እዚህ ጋር ከታች መጥቼ ቬሪፋይ ስለው ያው እዚህ ጋር ራይት አርጎልኛል ማለት ነው ከዛን ሳይን ኢን እሺ ተመልካቾች እንግዲህ እንደምታዩት አካውንቱ ተከፍቷል ማለት ነው እንደምታዩት እዚህ ጋር ዳሽቦርዶቹ ምናምን እዚህ ጋር ማየት ይችላልላችሁ ማለት ነው እዚህ ጋር ልክ ብር የምሰሩት ሲሆን እዚህ ጋር ቶታል ቪው ይላል እዚህ ጋር እንደምታዩት ቶታል ቪው አለ ማለት ነው ቶታል አርኒንግ አለ ሪፈራል ደግሞ ስታደርጉ ለሰዎች ሊንክ ለካችሁ በሪፈራል ስታገኙ ደግሞ በሪፈራል ያገኛችሁት ብር ደግሞ እዚህ ጋር ብሎ ያስቀምጣል አቨሬጅ ሲፒኤም ልክ እንደ ዩቲዩብ በሲፒኤም አለ ማለት ነው እንግዲህ ፔር የምትጠቀሙ በፔር ክፍያ የምትጠቀሙ ሰዎች ካላችሁ ፔር አሁን በቅርቡ ምን ሆኗል ማለት ነው ተጨምሯል ማለት ነው ፔር አካውንት ተጨምሯል ብር ክፍያ ማለት ልክ እንደ PayPal and Western Union ምን እንደምትሉት ፔር የሚባል ደግሞ አለ በፔር የሚከፈል ፔር የሚባለው አሁን ላይ የተጨመረ ነው ማለት ነው በፔር መከፈል ትችላላችሁ እንግዲህ እዚህ ጋር ደግሞ ወደ ታች ዝቅ ብላችሁ ደግሞ ልክ በቀን የሰራችሁትን ብር እዚህ ጋር ያስቀምጥላችኋል በሊንክ ያረጋችሁት ማለት ነው እና እንዴት ነው ይሄ ነገር የሚሰራው ካላችሁ በጣም ቀላል ነው ማለት ነው አንዴ እዚህ ጋር ቀረብ አድርጌ ላሳያችሁ እዚህ ጋር ማኒ ዋሌት ሚላለ ልክ ብራችሁን ሰሩ እዚህ ጋር ማየት ትችላላችሁ እንደገና ደግሞ እዚህ ጋር ማኒ ዋሌት ብሎ እዚህ ጋር ያስቀምጥላችኋል ማለት ነው እና ልክ አሁን ለምሳሌ በቴሌግራም ማለት ነው በቴሌግራም ብር ለመስራት ፈለኩኝ ማለት ነው ሶ ምን እናረጋለን እዚህ ጋር ለምሳሌ ይሄኛው የኔ የቴሌግራም ቻናሌ ነው ማለት ነው አሁን ከዚህኛው ላይ መስራት ለሰዎች ለመላክ ፈለኩኝ ቀጥታ እንደዚህ ራይት ክሊክ አድርጌ ፎርዋርድ አይደለም ማረጋላችሁ ፎርዋርድ አይደለም ወይም ደግሞ ኮፒ አድርጌ አልክላችሁም ለሰው ምሮ ማረጋው ኮፒ ፖስት ሊንክ ኮፒ ፖስት ሊንክ የምትሏን አንድ ኮፒ አረጋለሁ ከዛም በኋላ ወደዚህ ዌብሳይት መጣ ነው ማለት ነው new shorten link ለዋለሁ new shorten link የሚለውን እዚህ ጋር ማለት ነው new shorten link የሚለውን እሱን አንድ ክሊክ እናረጋለን ልክ እዚህ ጋር new shorten link የሚለውን ክሊክ አረግን በኋላ እዚህ ጋር ምን ያመጣልን ማለት ነው your url here ይላል እዚህ ጋር url እናስገባለታለን እዚህ ጋር url-ን እናስገባለን ከቴሌግራማችን ላይ ማለት ነው ከዛ እዚህ ጋር ደግሞ የሆነ ለይቀጥታ ለurl-ሉ ስም አውጡለት ይያለኝ ነው አሁን ለምሳሌ የምልክለት ሰው ስለ በቴሌግራም ብር ሰለማውራት በብር ሰለማግኘት ምንም ነገር የሚሆን ከሆነ ሊንኩ ልክለት ይፈልኩት ሊንክ እንደዛ ከሆነ ዝም ይየ make money telegram ሎ አለ አይታችሁታል make money telegram ሎ እና ከዚህ ጋር ሾርትን ምትላለች ሾርትን ምትሏን አንዴ ክሊክ እናረጋታለን እሺ ተመልካቾች እንግዲህ እንደምታዩት እዚህ ጋር አጭር የሆነች ሊንክ አስቀምጦልኛል ማለት ነው ይሄንን ሊንክ አሁን ወስጄ ለሰው በመልክ ጊዜ ብር አገኛለሁ ማለት ነው አይታችሁታል እዚህ ጋር ሊንኩን አሳጥሮ በዚህኛው ሊንክ ቀይሮልኛል ማለት ነው ከዛም በኋላ ይሄንን ምን አረጋለሁ ማለት ነው ኮፒ አድርገውና ለዛ ሰው በቴሌግራም ማለት ነው ለቴሌግራም ጓደኞቻችሁ ትልኩላችኋለች ከዛም በኋላ እነዛ ሰው ሊንካችሁን ነክተው በሚከፍቱ ጊዜ በመሃል ላይ ማስተዋወቂያ ይገባል ማለት ነው እናንተ በላካችሁት ሊንክ ላይ ማለት ነው ማስተዋወቂያ ይገባና ማስተዋወቂያውን እንደጨረሱ ከዛም በኋላ ወደ ላካችሁላቸው ቪዲዮ ሊሆን ይችላል ፎቶ ሊሆን ይችላል ማየት ይጀምራሉ እናንተ ጋር ደግሞ ተከፋይ መሆን ትችላላችሁ ማለት ነው እንግዲህ ሊንካችሁ ሲታይላችሁ ሰው ከፍቶ ሲያይላችሁ እዚህ ጋር 0 ነው ልክ አንድ ሰው ሲከፍት ደግሞ 1 2 እያለ ይሄዳል እንደዛው ደግሞ ቶታል አርኒንጋችሁም እዚህ ላይ ይቀመጥላችኋል ሪፈራል በማግኘት ደግሞ 20% የማግኘት እንትን አላችሁ 20% ኮሚሽን ታገኛላችሁ ማለት ነው ያ ሰውዬ በእናንተ ሊንክ ገብቶ ብር መስራት ሲጀምር እሱ ከሚሰራበት 20% ለእናንተ ብር ይላክላችኋል ከሱ ተቀንሶ ሳይሆን ይሄ ራሱ ዩአይዲ ሳይሆን ብሩ ወደናንተ 20% ብር ይልክላችኋል ያ ሰውዬ ከሰራበት ላይ ማለት ነው ስለሆነ አሁን ለምሳሌ ይሄንን እዚህ ጋር ኮፒ እናረጋዋለን ከዛ በቴሌግራም ትሄዱና ለጓደኞቻችሁ ለአንዱ በቴሌግራም ትልኩለታላችሁ ማለት ነው ከዛ በኋላ እነሱ ከፍቶ በሚያዩት ጊዜ
ብር ማግኘት ትችላላችሁ። ወይም ደግሞ ቴሌግራም ቻናል ካላችሁ ቴሌግራም ቻናላችሁ ላይ ፔስት ታደረጉታላችሁ። ዩቱባችሁ ላይ ማስቀመጥ ትችላላችሁ ማለት ነው። ከዛን ከእነሱ ከፍቶ በሚያዩት ጊዜ በጣም ብዙ ብር ማግኘት ትችላላችሁ። አይሆፕ እንደምትወዱት ምንም አልጠራጠርም። ሪፈራል ደግሞ ኬት ነው የምናገኘው ካላችሁ በጣም ቀላል ነው። ሪፈራል ሊንክ የምታገኙት ከዚህ ዩአይ ዶት አይወክ በሚለው ከሱ ስር ማለት ነው። ሪፈራልስ የሚላለን ሪፈራልስ የሚለውን አንድ ክሊክ ስታደረጉት እሺ ተመልካቾች እንግዲህ እንደምታዩት ሪፈራል ሊንኩን ማስቀምጦልኛ ማለት ነው። ያው እዚህ ጋር በዌብሳይት ከሆነ ዌብሳይት ካላችሁ እዚህ ጋር ኤችቲኤምኤል ኮድ አለ ማለት ነው። ይህንን ኮድ ኮፒ ታደረጉታላችሁ። ቀረብ አድርጌ ላሳያችሁ። እዚህ ጋር ኮድ አሉ ማለት ነው። ይህንን ዌብሳይት ላላችሁ ሰዎች ናቸው። ይህንን ምን ታደረጉታላችሁ? ብሎክ ካላችሁ ኮፒ ታደረጉታላችሁ ሙሉውን። ከዛም በኋላ ሄዳችሁ ዌብሳይታችሁ ላይ ኤችቲኤምኤል ኮድ ታስገባላችሁ። ወይም ደግሞ ዩቱበር የሆናችሁ ኦር ደግሞ ቀጥታ በተለያየ ነገሮች በቴሌግራም በፌስቡክ ሼር ለማድረግ ከፈለጋችሁ ደግሞ ይህንን ምን ታደረጉታላችሁ ማለት ነው፣ ኮፒ ታደረጉታላችሁ። ከዛም በኋላ ይህንን ወስዳችሁ ለጓደኞቻችሁ ትሰጣላችሁ። ሳይን አፕ በሚያደርጉ ጊዜ 20% ኮሚሽን ማግኘት ትችላላችሁ። እዚህ ጋር ከፈለጋችሁ ባነር አለ ማለት ነው። ልክ አሁን ለምሳሌ በየትኛው ነው ዌብሳይት ላላችሁ ሰዎች ማለት ነው፣ በዚህኛውን የፈለጋችሁት ይላችኋል። ለምሳሌ አሁን በዚህኛው ባደረገው ሌላ እንደዚህ አይነት ባነር ይሆናል ማለት ነው። እንደዚህ አይነት በዚህ ባነር ነው ሰዎች የሚያዩት። በዚህኛው ደግሞ ካረጋችሁ ደግሞ ልክ እንደዚህ በፈለጋችሁ ሳይዝ አርጋችሁ ለሰው ትልካላችሁ ማለት ነው። ከዛም በኋላ እነሱ ሳይን በሚያደርጉ ጊዜ ብር ታገኛላችሁ። እዚህ ጋር ራሱ ማይ ሪፈራል የሚላለን ዩዘር ኔም እና ዴት አለ። ልክ ሰዎች የእናንተን ሪፈራል ሊንክ ሳይን አፕ በሚያደርጉ ጊዜ እዚህ ጋር ስማቸው ይዘረዘራል። ሳይን አፕ ያደረጉ ሰዎች እንደገና ደግሞ ሳይን አፕ ያደረጉበትንም ቀን እዚህ ጋር ያስቀምጥላቸዋል ማለት ነው። አይፕ ቪዲዮ እንደምትወዱት ተስፋ አደርጋለሁ። ከዛ በቃ በጣም ቀላል ነው። እዚህ ጋር ሊንክ ሾርት ያደረጋችሁትን ሊንክ ለሰው ትልካላችሁ። እነሱ በሚገቡት ሾርት ባረጋችሁት ሊንክ ሲገቡላችሁ እናንተ ብር ታገኛላችሁ። ለምንድን ነው የሚከፍለው? ሾርት በተደረገ ሊንክ ካላችሁ ደግሞ በእናንተ ሾርት ባረጋችሁት መሀል ላይ ማስታወቂያ ይገባል ማለት ነው። እንደ ዩቱብ እና እንደ ፌስቡክ ማለት ነው ማስታወቂያ ያስገባሉ። ልክ እንደነሱ እናንተም ላይም ይገባል። እናንተ ሊንክ በምታደርጉት ጊዜ ሽሪንክ ባረጋችሁት ሊንኮችን በዚህኛው ክሬት ባረጋችሁ በፈጠራችሁት ሊንክ ማለት ነው ሰዎች በሚገቡ ጊዜ ማስታወቂያ በማር ስለሚገባ ለእናንተ ተከፋይ ይሆናችኋል ማለት ነው። ቀጥታ ሙሉ ተከፋይ አርስ ሳይሆን የምትሆኑት ከዩአይ ዶት አዮ ጋር ትካፈሉታላችሁ ብሩ ማለት ነው። እና ያ ነው ብር ማግኛ መንገዱ ማለት ነው። በምንድን ነው ብሩ ማግኘት የሚችለው ካላችሁ በፔዮነር ነው። በፔዮነር ልክ $5 እንደሞላችሁ ማለት ነው ቀጥታ ዊዝድሮ ማድረግ ትችላላችሁ። ፔዮነር ደግሞ ኢትዮጵያ ላይ የሚከፍል ነው። በባንክ ቀጥታ ይከፍላል ማለት ነው። ለዛ ነው በባንክ ቀጥታ የሚከፍል ያልኩት። በፔዮነር አማካኝነት በባንክ መከፈል ትችላላችሁ። ብዙ ልጆች በፔዮነር የሚሰራ የኦንላይን ስራ ካለ ምናምን ያላችሁ ልጆች አላችሁ። እንግዲህ ትላንትና ማሳይቻለሁ፣ ዛሬም ደግሞ አሳይቻለሁ ማለት ነው። ይሄኛው በፔዮነር የሚከፍል የኦንላይን ስራ ነው ማለት ነው። ማስተር ካርድ ኢቨን በፔዮነር ማስተር ካርድ ኢትዮጵያ ውስጥ የሚሰራ ልክ እንደ ቪዛ ካርድ ማለትም ኤቲኤም መጠቀሚያ የሚሆን ማስተር ካርድ ይልክላችኋል። $30 እንደሰራችሁ ማለት ነው ፔዮነር የሚልክላችሁ ይሆናል። ከዛ በኋላ ቀጥታ በዛ በኦንላይን የሰራችሁትን ብር በኤቲኤም ካርዱ በማስተር ካርዱ ማለት ነው ብር ማውጣት ትችላላችሁ፣ በየትኛውም ባንክ ስለሚቀበር ማለት ነው። አይሆፕ እንደምትወዱ ተስፋ አደርጋለሁ። እንግዲህ ስለ ማስተር ካርድ የሰራሁት ቪዲዮ አለ፣ እንዴት ነው ፔዮነር አካውንት ከፍተን ማስተር ካርድስ እንዴት ነው ማግኘት የምንችለው የሚለውንም ሰርቼ ነበር ከሁለት ወር በፊት ማለት ነው። እዚህ ጋር በኢትዮጵያ ማስተር ካርድ ማግኘት ይቻላል ብዬ የሰራሁት ቪዲዮ ነበር እዚህ ጋር በፔዮነር ማለት ነው። ይህንን ካላያችሁት ማለት ነው ከዚህ ቪዲዮ ስር መጨረሻ ላይ አስቀምጥላችኋለሁ፣ ወይም እዚህ ጋር ኮሜንት መስጫው ላይ ሀሳብ መስጫው ላይ ሊንኩን አስቀምጥላችኋለሁ፣ ወይም ደግሞ ከዚህ ቪዲዮ ስር ዲስክሪፕሽን ላይ የማስቀምጥላችሁ ይሆናል። ገብታችሁ ማየት ትችላላችሁ። አካውንቱን ከፍታችሁ በፔዮነር ብር መስራት የሚችሉበት መንገድ ይሆናል ማለት ነው። ፔፓልም ደግሞ ለምትሉ ሰዎች ካላችሁ ስለ ፔፓልም የሰራሁት ቪዲዮ አለ እዚህ ጋር። ኢትዮጵያ ውስጥ ቬሪፋይድ የሆነ የፔፓል አካውንት ለመክፈት ሁለት አይነት መንገድ ነው ፔፓል አከፋፈቱን የሳዩት። አንደኛው ቀጥታ በፔፓል የምትከፍቱበት ነው በሀሰተኛ የሆነ አድራሻ፣ በሌላኛው ደግሞ ትክክለኛ በሆነ አድራሻ በጎግል ማፕ ተጠቅመን የሆነች ትሪክ አለች፣ እሷን አሳይቻለሁ ማለት ነው። እሱን ገብታችሁ ማየት ትችላላችሁ። በጣም እንደምትወዱት አልጠራጠርም ማለት ነው። እና ፕሊዝ ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ፣ የደውሏን ምልክት ደግሞ ኦል ማድረጋችሁ አትርሱ ማለት ነው። እኔ አብራችሁ የነበርኩን ባስሌኒ ቻናሩን ባሳብቲ ነው። በቀጣይ ቪዲዮ በሌላ ርዕስ እስከምንገናኝ ሰላም ሁሉ ተመኞላችሁ። ቻው።